ኢትዮጵያን ባለፉት 21 ዓመታት በከፍተኛ ብስለትና ብቃት ሲመሩ የቆዩት ጠቅላይ ሚኒስትር መለስ ዜናዊ ከዚህ ዓለም በሞት ተለዩ። ይህንን በተመለከተ ከኢፌዴሪ መንግስት የሚኒስትሮች ምክር ቤት የተሰጠ መግለጫ። የተከበራቸው የሀገራችን ህዝቦች፣ የተከበራቸው የኢትዮጵያ ወዳጆች፣ የኢፌዴሪ መንግስት የሚኒስትሮች ምክር ቤት አገራችንን ላለፉት 21 ዓመታት በከፍተኛ ብስለትና ብቃት ሲመሩ የቆዩት ክቡር ጠቅላይ ሚኒስትር መለስ ዜናዊ ካደረባቸው ህመም ለመፈወስ በውጪ በሕክምና ሲረዱ ከቆዩ በኋላ በትናንትናው ዕለት ከምሽቱ 5:40 በድንገት ማረፋቸውን ለመላው የሀገራችን ህዝቦች በታላቅ ሐዘን ይገልጻል። ክቡር ጠቅላይ ሚኒስትር መለስ ዜናዊ ላለፉት 2 ወራት በሕክምና ሲረዱና በጤናቸውም ላይ መሻሻል ሲታይ ከቆየ በኋላ ከትናንት በስቲያ ጀምሮ በተከሰተ ድንገተኛ ኢንፌክሽን እንደገና ህመማቸው ተባብሶ ለአስቸኳይ የህክምና እርዳታ ወደ ሆስፒታል ገብተው በህክምና ሙያተኞቻቸውም ከፍተኛ እገዛ ቢደረግላቸውም በትናንትናው ዕለት ከምሽቱ 5:40 ሲሆን ህይወታቸው ሊያልፍ ችሏል። የኢፌዴሪ መንግስት የሚኒስትሮች ምክር ቤት ኢትዮጵያንና ህዝቦቿን ከድህነትና ኋላቀርነት ለማላቀቅ ደከመኝ ሰለቸኝ ሳይሉ በቅንነትና በታማኝነት አገራቸውን አገልግለው ከፍተኛ የለውጥ ተስፋን ያሳዩንን ክቡር ጠቅላይ ሚኒስትር መለስ ዜናዊ ህልፈተ ህይወት ሲገልጽ በሐዘን በተሰበረ ልብ ነው። ጠቅላይ ሚኒስትር መለስ ከምንም ነገር በላይ አገራቸውንና ህዝባቸውን የሚወዱ ለዚች ሀገርና ህዝብ የላቀ ራዕይ የነበራቸው መሪ ነበሩ። ጠቅላይ ሚኒስትር መለስ ዜናዊ ራዕያቸውን እውን ማድረግ የጀመረና አስተማማኝ ውጤት ማምጣት የቻለ ድርጅትና መንግስት የገነቡ፣ ኢትዮጵያ በዓለም አደባባይ ከፍ ብላ መጠራት እንድትጀምር ያደረጉ ታላቅና እጅግ አርቆ አሳቢ መሪ ነበሩ። ክቡር ጠቅላይ ሚኒስትር መለስ ዜናዊ በሀገራችን ህገ መንግስታዊ ዲሞክራሲያዊ ስርዓት እንዲገነባ የህዝቦች እኩልነትና የዜጎች ሰብአዊና ዲሞክራሲያዊ መብቶች ህገ መንግስታዊ ዋስትና አግኝተው በተግባር ላይ እንዲውሉ በሀገራችን መልካም አስተዳደር እንዲሰፍንና በድህነት የሚማስኑ ወገኖችን የኑሮ ደረጃ ለማሻሻል የተስፋ ብርሃን የፈነጠቀ ተግባር የፈጸሙ፣ ኢትዮጵያን በአዲስና ጽኑ ዲሞክራሲያዊ መሰረት ላይ ያዋቀሩ ታላቅ መሪ ነበሩ። ዛሬ ኢትዮጵያና አፍሪካ ታላቁን የለውጥ ሐዋርያ ልጃቸውን አጡ። ዛሬ ኢትዮጵያና የአፍሪካ ትንሣኤ ያበሰረው አዲስ የአመራር ትውልድ አርቆ አሳቢ መሪውን ተነጠቀ። ጠቅላይ ሚኒስትር መለስ ዜናዊ አገራችንን በከፍተኛ ደረጃ ለመለወጥ የሚያስችለው የታላቁ የ5 ዓመት የእድገትና የትራንስፎርሜሽን እቅድ መሐንዲስና ከዚሁም በላይ ላለፉት 2 ዓመታት ካደረባቸው ህመም ጋር እየታገሉ ላለፉት 2 ዓመታት ተግባራዊነቱን የመሩና ባሰቡት መሰረት አገራችን የጀመረችውን ተከታታይ ፈጣን እድገት የማስመዝገብ ጉዞ ተጠናክሮ እንዲቀጥል ያደረጉ ታላቅ የህዝብ ልጅ ነበሩ። የተከበራቸው የአገራችን ህዝቦችና የኢትዮጵያ ወዳጆች፣ በክቡር ጠቅላይ ሚኒስትር መለስ ዜናዊ አለጊዜ መሞት የኢፌዴሪ መንግስት የሚኒስትሮች ምክር ቤት የተሰማውን ጥልቅ ሐዘን እየገለጸ ክቡር ጠቅላይ ሚኒስትር መለስ ዜናዊ በሀገራችን አስተማማኝ ዲሞክራሲያዊና ልማታዊ ህገ መንግስታዊ ስርዓት ገንብተው በማለፋቸው ደግሞ በከፍተኛ ደረጃ ይጽናናል። ዛሬ የጠቅላይ ሚኒስትር መለስ የለውጥ ሐሳቦች ዛሬ የ80 ሚሊዮን ኢትዮጵያውያን ሐሳቦች ሆነዋል። ኢትዮጵያ ታላቋን መሪዋን በማጣቷ ከፍተኛ ጉዳት የደረሰባት ብትሆንም የጠቅላይ ሚኒስትር መለስ ብሩህ አእምሮ ያፈለቃቸው መሰረታዊ ፖሊሲዎችና ስትራቴጂዎች ተጠናክረው ተግባራዊ መሆን ይቀጥላሉ። በሕገ መንግስታችን የተከበሩ የግልና የቡድን መብቶች ከመቼውም ጊዜ በላይ ሰፍተውና ጎልብተው እንዲቀጥሉ ይደረጋል። በሀገራችን የተጀመረው የዲሞክራሲ ተቋማት ግንባታ በጠቅላይ ሚኒስትር መለስ ፈለግና ራዕይ ተጠናክሮ እንዲቀጥል ይደረጋል። ኢትዮጵያ በአፍሪካ ቀንድና በአፍሪካ በመጫወት ላይ ያለችው ገንቢ ሰላማዊና በጋራ ተጠቃሚነት ላይ የተመሰረተ ሚና ተጠናክሮ የሚቀጥል ከመሆኑም በላይ ሀገራችን ዛሬም እንደ ትናንቱ የመልካም ጉርብትና አብነት ሆና
ትቀጥላለች። የተከበራቸው የሀገራችን ህዝቦች፣ የተከበራቸው የኢትዮጵያ ወዳጆች፣ ታላቁ የሀገራችን መሪ ክቡር ጠቅላይ ሚኒስትር መለስ ዜናዊ የመታመማቸው ወሬ ከተሰማ በኋላ መላው የሀገራችን ህዝቦች ለመሪያችን ልዩ ልባዊ ፍቅር በማሳየትና በየእምነታቸው መሰረት በጸሎት መልካም ምኞታቸውን ሲገልጹ እንደቆዩ በከፍተኛ አድናቆት ተገንዝቧል። የሚኒስትሮች ምክር ቤት መላ ሀገራችን ህዝቦች በዚህ አስቸጋሪ ወቅት ከመንግስት ጎን ተሰልፈው ሀገራቸውን በተረጋጋ ሰላማዊና ትክክለኛ አቅጣጫ ለማስቀጠል ላደረጉት ከፍተኛ ትግል ያለውን አድናቆት እየገለጸ ከእንግዲህም ሀገራችንን ከዚህ አስቸጋሪ ነገር ግን በአስተማማኝ ሁኔታ ከምናልፈው ወቅት ባሻገር ለዘላቂ እድገቷ ሰላሟና የህዝብ ተጠቃሚነት እጅ ለእጅ ተያይዘን በከፍተኛ የኃላፊነት መንፈስ እንድንንቀሳቀስ ጥሪውን ያቀርባል። በርካታ የአፍሪካና የዓለም መሪዎች የታላቁ መሪያችንን ጤንነት ሁኔታ ከሰሙ በኋላ በተለያዩ መንገዶች ለላኩልን የመልካም ምኞትና የድጋፍ መግለጫ የኢፌሪ መንግስት የሚኒስትሮች ምክር ቤት በከፍተኛ አድናቆት እንደሚመለከተው፣ በዚህ አጋጣሚ ኢትዮጵያ ከሁሉም ሀገሮች ጋር የፈጠረችው መልካም ግንኙነት አጠናክራ እንደምትቀጥል ለመግለጽ ይወዳል። ክቡር ጠቅላይ ሚኒስትር መለስ ዜናዊ በሕክምና ሲረዱ በቆዩበት ወቅት ሁሉ ካጠገባቸው ሳይለዩ የታቻላቸውን ሁሉ ድጋፍ ላደረጉና የመሪያችንን ጤንነት ለመመለስ አቅማቸው የፈቀደውን ትብብር ላደረጉልን የሕክምና ሙያተኞች የኢፌዲሪ መንግስት ልባዊ ምስጋናውን ያቀርባል። የኢፌዲሪ መንግስት የሚኒስትሮች ምክር ቤት የጠቅላይ ሚኒስትር መለስ ዜናዊ የቀብር ስነ ስርዓት የሚፈጸምበትን ሂደት በማስመልከት ቀጣይ መግለጫዎችን የሚያቀርብ ሲሆን በሕገ መንግስታዊ ስርዓቱ መሰረትም ክቡር ምክትል ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ የሚኒስትሮች ምክር ቤትን እየመሩ ይቀጥላሉ። የተከበራቸው የሀገራችን ህዝቦች፣ የተከበራቸው የኢትዮጵያ ወዳጆች፣ አገራችን ታላቁንና አርቆ አሳቢውን መሪዋን በማጣቷ ከፍተኛ ጉዳት የደረሰባት ቢሆንም ኢትዮጵያውያን ከመቼውም ጊዜ በላቀ ሁኔታ የጠቅላይ ሚኒስትር መለስን የለውጥና የሀገር ግንባታ ራዕይ ተግባራዊ ለማድረግ በከፍተኛ ሀገራዊ የአንድነት መንፈስ ልንረባረብ የምንገደድበት ወቅት ላይ እንገኛለን። የኢፌዲሪ መንግስት የሚኒስትሮች ምክር ቤት ይህ አስቸጋሪ ወቅት በአስተማማኝ ሁኔታ ታልፎ ሀገራችን በእርግጥም የተነደፈላትን የለውጥ ራዕይ ተግባራዊ እንድታደርግ ከመቼውም ጊዜ በላቀ አንድነትና የትግል መንፈስ እንድንረባረብ ጥሪውን ያቀርባል። በዚህ አጋጣሚ ለመላ የሀገራችን ህዝቦችና ለታላቁ መሪያችን ለአቶ መለስ ዜናዊ ቤተሰቦች መጽናናትን ይመኛል።